ሰላም ሰላም ፍሬንዶች እንዴት ናችሁ? ሁሉ አማን ነው ወይ? እንግዲህ በዚች በህፃን በጨቅላዋ ላይ የደረሰውን ነገር ፍትህ እንጠይቃለን። ለሌላውም መማሪያ እንዲሆንልን እንጠይቃለን። የፍትህ መጓደል ኢትዮጵያ ውስጥ ምን ያህል እንዳለ ይሄንን እናውቃለን። ሁላችንም የምናውቀው ጉዳይ ነው። የት እንሂድ? ወይ ሌላ ሀገር የለን? ሀገራችን ትተን የት እንሂድ? ለማን ሀገር? ማን ይሰማናል? ለምን ወንጀለኛ ነው ደረቱን ነፍቶ የሚኖረው? እንዲሁም ደግሞ ወንጀል የደረሰበት የተጎዳ ሰው ደግሞ ተሸማምቆ የሚኖርበት ምን ያህል እንደሆነ ይህ ቪዲዮ ማሳያ ነው ብዬ አስባለሁ። በርና በጣም ኃይለኛ ጠበቃ ነው። የሱ ጠበቃ በጣም ኃይለኛ ነው። በጣም ከባድ ነው። እንዴት የጨቅላዋን በሁለት በኩል እንደዚህ ደፍሯት ገሏት? 6 ወሩ 25 ዓመት ጽኑ እስራት። 25 ዓመት ምን ማለት ነው? ፍርዱ ብቻ አይደለም እንዶ 25 ዓመት። ኦኬ 25 ዓመት ሲባል 25 ዓመት ብቻ እንዳይመስላችሁ፣ አመክሮ አለ። ጸባይ ከተሻሻለ ደግሞ እንደ ሁኔታው ታይቶ ደግሞ የምትፈታበት፣ እንዲሁም ደግሞ ስንት ወንጀለኞች ገብተው የወጡበት ገቡ ወጡ ሲባል ነው የምንሰማው። ይሄ ነገር ሊቆም ይገባል። አንዳንዴ እኮ የሳውዲ ህግ እኮ አንዳንዴ አንጀት አርስ እኮ ነው። የገደለ ይገደል የሚባለው ነገር እውነተኛ ነው። የሞት ፍርድ ሀገራችን ላይ የማይፈረድበት ለምንድን ነው? የእነሱ ልጆች ስላልሆኑ ነው? የእኛ ልጆች የእነሱ ልጆች አይደሉም ማለት ነው? የእኛ እንባ ይሰማቸው ማለት ነው? ሰው ሲገደል እኔ ሰው እንዲሞተም አልፈልግም። ነገር ግን እንደዚህ አይነት ሰይጣናዊ ተግባር ያላቸው ሰዎች ግን ይሄ መቀጣጫ ግድ ነው። ስቅላት ምናምን ምናምን ለምን? ለሌላውም ትምህርት እንዲሆን የማያዳግም እርምጃ። ስንት ህፃናትን አየን እኮ፣ ስንት ህፃናት ተደፍረው አየን አይደል እንዴ? ስንት ህፃናት በየቤቱ በዚህን ሰዓት ተደፍረው በቃ ከአይምሯቸው ውጭ ሆኖ እየኖሩ ሳይሆን እያኗኗሩ ያሉ አሉ። ለተከታታይ 4 ዓመት ስትደፈር የኖረችው ልጅ በመጨረሻ እውነታው ታወቀ። የደፈራት የእንጀራ አባቷ እንደሆነም ተናገረች። ይሄ ሁሉ አለ ለምን? ፍትህ መጓደል ስላለ ማለት ነው። 25 ዓመት ጽኑ እስራት። 25 ዓመት ከዛ በኋላ ማመንክሮ ከወጣ በኋላ እንዴት ነው ኮንዶሚኒየም ሳዘጋጅ ሳችሁለታል? እንደዛ ነው በቃም እየሆነ ያለው። ሌላው ቢቀር እንደው እስኪ ንገሩኝ፣ እስኪ እንግዲህ 25 ዓመት ነው እንግዲህ እንደዚህ አይነት አሰቃቂ ነገር አድርጎ እንደዚህ አይነት ጨቅላዋ ነው የቀጫት ማለት ነው። ተኝታ ስክሪን ሁለቱን የተጠቀመው ያው ማህፀኗ፣ ጀርባችን ያለው አጥንት ስጋ ብቻ ነው የሚታየው። ያው ማህፀኗ የለም። እንዲጣን ምትመሳሳይ ደም ለብሰን ዙሪያ ቆም እንዴ? ሌላው ቢቀር እኮ እንዳልኳችሁ እኮ ነው። እዛ ግቢ ማንም አይገባም። በጣም ተፈሪ ነው ልጁ። ማንም አይገባም። ዘመዶቹ ራሱ አይወጣም የሚፈሩት። ወንጀለኛ ደረቱን ነፍቶ የሚሄድበት ነው ስላችሁ፣ ተበዳይ ደግሞ ተሸማቆ የሚኖርበት አገር ሆኗል የምላችሁ እኮ ያለ ምክንያት አይደለም። እቺ እናትየዋ እንግዲህ ክስ ላይ በነበረችበት ወቅት ከአንድም 3 ቦታ ቀይር ያለው ቤት እነሱን አስለቅቀው ብለው ይዛቻ እያደረሱባት ፈልጉኛ የተደበቁ ለ3ኛ ጊዜ ቤት ቀይሬያለሁ አስፈችው በሚል። ኧረ በስመ አብ! ስለዚህ ኢትዮጵያውያን፣ ውድ ኢትዮጵያውያን፣ እኔ ይህንን መልእክት የማስተላልፈው ሚዲያ ያላችሁ ሁሉ ድምፅ ሁኗል። ድምፅ እንደው በቪዲዮ አልወጣም ምናምን የምትሉ ካላችሁም ደግሞ ይሄንን ቪዲዮ ሼር፣ ኮፒ ሊንክ አድርጉ፣ አድርሱ ለኢትዮጵያ መንግስት። ስለዚህ እኛ የምንፈልገው ፍትህ ነው። እዚህ ጋር አይ ፍትህ አይሰጠም፣ ይሄ 25 ዓመት ከዛ በኋላ መክሮ ይወጣል ምናምን የሚለውን ነገር ካሰባችሁ እንዲህ አይነት ሰዎችን ለህዝብ አስረክቡ፣ ለተጎጂ አካል አስረክቡ። እነሱ በሚወስዱት እርምጃ ይውሰዱ። ለምን ቁስሉ ይገባዋል፣ የወለደ ወላድ ይገባዋል። ማን ይሰማናል? የእውነት አምላክ ሲፍረድ። ወደፊትስ ለሚወልዱ ለተወለዱትስ እንዴ ተሸማቀው ይኑሩ? እንዴ አረ በጣም አሳዛኝ ወቅት ነው እኔ ደረስ ነው። እንዴት ታዘዘል? አንተ ቆዳ፣ አንተ ሰገጤ፣ እንዴት ታዘዘልህ? አረ ባካችሁ ፍርድ ስጡን። እንዴ አረ በየቤቱ ስንቱ እያለቀሰ እኮ ነው ያለው። ይሄስ ገሃድ ወጥቶ ተናገረችው እናትየው፣ ያውም እያስፈራሯት ነው። ከአንድም 3 ቤት መቀየር ማለት ተጎጂ ሆና እኮ ነው። ልጇ ተደፍራ በአሰቃቂ ሁኔታ በሁለት በኩል ደፍሯት። መንግስት ወይ እንግዲህ እኛ እኮ መንግስት ስንል እኮ ኧረ ምንድን ነው መንግስት መንግስት የምትሉት ምናምን፣ መንግስት እኮ ሌላ ነው ስራው። ኧረ እባክህ አንድ መንግስት የህዝብን ሉዓላዊነት ካላስከበረ ምንድን ነው ጥቅሙ ታዲያ? ምንድን ነው እየኖርን እኮ አይደለም እኛ ኢትዮጵያውያን እኮ ያለ ነው። በሀገራችን መኖር አቅቶናል። ለምን ምድረ ቆሻሻ ዝቤለ የሆኑ ሰዎች እየደፈሩ እየገደሉ በሰላም የሚኖሩባት ሀገር ሆናለች? 8 ነጥብ። ይህንን ነው ከአመንክም አላመንክም። ስለዚህ መንግስት ወይ ይህንን ልጅ የስቅላት ፍርድ እንደዚህ አይነቶች በየቤቱ እያለቀሱ ያሉ የእነሱንም እንባ የሚያብስ አይነት ህግ ታወጡልን ዘንድ በክብር እንጠይቃለን። በአክብሮት ማለት ነው።
እንዴ አሳዛኝ ድርጊት ነው እየተፈጠረ ያለው። ስለዚህ እንዴ በምን አይነት ዘመን ደረስን? እንዴ የሆነ ቪዲዮ ትናንትና ነው ተልቆልኝ አይቼ የሆነ ቦታ ላይ የሆነ ሌባ ይዘው ነው አሉ በዱላ በምን ያሯሯጡ በቃ ጣላት የተገኘ ነው ይመስለው። ስቀለው ስቀለው ይሰቀል። ህግ የለም በህግ አይደለም እንደነዚህ አይነት ሰረቀ ብለህ የምትለው ህዝብ ምድረ ቦዳም ሰገጠ ሁሉ እስኪ ለእንደዚህ አይነት ጩህ ነግበ ነገር ቤትህን ያንኳኳል። እንዲህ ይሄንን ሰይጣን እኮ ከዚህ ምድር ማስወገድ ነው ያለባችሁ። እንዴ ይሄ እኮ አሁን ከ25 ዓመት በኋላም እንደገና ተፈቶ ይሄ ሴሰኝነቱ ተነስቶ እንደገና ሌላ የሚደፍራል 25 ዓመት ችግር የለም። 25 ዓመት ሲባል እናንተ 25 ዓመት ምናምን ጥሩ ነው የሚሉ ይኖራሉ። ኧረ ቁስላቸው ስ ቤተሰብ 25 ዓመት ብቻ 25 ዓመት ማለት አይደለም። ስለዚህ ፍትህ እንጠይቃለን። ፍትህ ለዚች ህፃን እንዲሁም ደግሞ በየቤቱ ተዘግቶባቸው ላሉ ደብቆ ሰው ምን ይለኛል፣ ጎረቤት ምን ይለኛል፣ ዘመድ አዝማድ ምን ይለኛል ብለው ጉዳቸውን ይዘው ቁጭ አሏሉ። እነሱም ይውጡና ይናገሩ። ፍርድ ቤት ሄደው እኮ ይወላቸው የፍርድ ስንቴ ተመላለስኩ አለች ያው የተደፍራ የሞተች እያለ ስድስት ወር ከስድስት ወር በኋላ እንደገና ዛቻ እየደረሰባት ምን እያለች ጠበቃ አቁሞ ጠበቃው ዋው ነው አለች። እንግዲህ አንተ ጠበቃ ሆዳም ሁሉ ጠበቃው አሁን እንደወጣ በቃ ተምርሃል አንተ ይሄ ድሃ የሆነችው እናትህ አስተምራህ ለወግ ለማድረግ ያበቃች ለህዝቡ እንድትቆም እንጂ እንደዚህ ለጎጆች ቆመ እንድትከራከር አይደለም። እውቀትህን መጠቀም ያለብህ ለአልባሌ ነገር ሳይሆን ለብር ህሊናችሁ ሽጣችሁ ለሆዳችሁ የተገዛችሁ እንደሆነ አውቃለሁ። በአሁን ዘመን ኢትዮጵያ ውስጥ ወላ ፖለቲከኛ በል ወላ ሃይማኖተኛ በል ወላ ሁላችሁም ድፍን እስኪ የሃይማኖት አባቶች እንዲሁም ደግሞ ህዝቦች ጩ ነግበኔ ብላችሁ አስቡ። ስለዚህ ይህንን ነው ምለው እኔ። ስለዚህ ፍትህ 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 እንጠይቃለን። የት እንሂድ? ወይ ሌላ ሀገር የለን? ሀገራችን ትተን የት ለማን ሀገር ማን ይሰማናል? አዎ መንግስትን ነው የምንጠይቀው ፍትህ። እንደው በቃ አሁን እኮ ኢትዮጵያ ውስጥ ኢትዮጵያውያን እየታወቀን እንደዚህ አይነት ነገር ይመጣል። ከዛ በኋላ የሳምንት ወሬ አድርገን እናልፋለን። ሌላ እንደገና ቶፒክ ይመጣል፣ ወደ ሌላው እንሄዳለን። ምድረ ቁራ ሁሉ በዘር በምን በምን እየተባላ እንዲህ አንድ ሁለት ግለሰብ ለተጣላው እንዲህ አለም እያዝልኝ የምትለው የታላቅ እስኪ ፍትህ ጠይቁ። ለዚች ለህፃን በጨቅላ ተደፍራ በሁለት በኩል ለሞተችው ህፃን ልጅ ፍትህ በሉ እባካችሁ ፍትህ በሉ። ለምን በሉ። ምንድን ነው የመጣብን? ድሮ እንግዳ ተቀባይ የምንባለው አሁን አይደለም እንግዳ ልንቀበል እኛ ኢትዮጵያውያን። ያሉትንም መኖር አጥቶናል። ያሉትንም ማኖር ተስማምቶ መኖር አጥቶናል። ደምታበታለች፣ አፍኗታን፣ ይሄን አንገቷን ያነቃት ይሄ እንደዚህ እንደገባ ነው የተገኘ መስጣቱ እንደዚህ ተገባ ነው የተገኘ። ከዛ በኋላ ሳፋ ላይ አርጎ በጣም ደምታበታለች፣ ሳፋ ላይ አርጎ አጣፋት። ይሄ ወንጀለኛ በረከተ። ለምን ህግ መላላት? ምረ ሆዳ ምረስ ጉበኛ ምን ተከምሮ ቁጭ ብሏል። ኢትዮጵያ እኮ ክብሯን ከጣለች ቆየች እኮ። ህጓን እናወራለን እንጂ እሷ እቺ ትልቋ የአፍሪካ መዲና የተባላችሁ የአፍሪካ ኩራት የተባላችሁ ሀገር ከኩራትነት አልፋ ቅሌት በሁሉም መንገድ በፍትህ ብትሉ በህግ ፍትህ ብትሉ በሩጫው ብትሉ በፖለቲካው ብትሉ በምኑ ምንም የለንም እኮ። ሰው ሀገር ክብር የለን ምንም እየኖረን ነው እያኗኗርን ነው ይህንን ዓለም። ስለዚህ ማችሉ ከሆነ የህግ አካላታች የኢትዮጵያ መሪዎችም ማችሉ ንቀሉና ውጡልንና በቃ ቃላስ ትክክለኛ ህይወት እንኑርበት። ያ የድሮን ኢትዮጵያ ናፈቀን እኮ የድሮን አፋጭ ሆነን እኮ እየኖርን አሁን። ስለዚህ ፍትህ እንጠይቃለን። አዎ ፍትህ እንጠይቃለን። ማንን ብትሉኝ መንግስትንና የህግ አካላትን እንዲሁም ሆዳም ጠበቃዎችን ማለት ነው። እስኪ አንድ ግለሰብ ቆሟል አይደል እንዲህ ሽንጡን ገትሮ። በጣም ኃይለኛ ጠበቃ ነው የሱ ጠበቃ፣ በጣም ኃይለኛ ነው፣ በጣም ከባድ ነው። አንድ ጠበቃ ነው እንደ ኢትዮጵያ ውስጥ ያለው? ብዙ ህሊና ያላችሁ ሁሉንም አላጠቃልልም፣ ብዙ ህሊና ያላችሁ ጠበቆች አላችሁ አይደል? ቁሙላ ይሄን ልጅ አስፈርዱበት። እንዲሁም ደግሞ ህገ መንግስት አይሻሻልም ይለኛል። ምንድነው አይሻሻልም? የእግዚአብሔር ቃል አረከው እንደ የህገ መንግስትን ማታሻሽለው። ለህዝቡ የሚሆን በሚሆን መልኩ መዘጋጀት አለበት ህገ መንግስቱ። ለምን አንድ ህዝብ እኮ ያኔ የሚኖረው ለምንድን ነው?
ህግን አክብሮም አይደለ? ህግ ስላለ እንጂ ያለም ህዝብ እንዳለ ተባልቶ ነበርም ያቀው አይደለ? ስለዚህ ይሄንን ህግ አሻሽሉልን። ይሄንን ሰውዬ መቀጣጫ አድርጉልን። ሌሎችም አሉ፣ መቀጣጫ አድርጓቸው። ማንንም አልቅሶ ሊቀር አይችልም። አመሰግናለሁ። ይሄንን ቪዲዮ ሼር አድርጉልኝ፣ በቃ እንዲደርስ አድርጉ። በቃ ዘተ እንጠይቃለን። አው ይሄንን ነገር አንላቀቅም። ልጅጫቅ ላንዴ ትንይ። በስማም አረ በመድሃኔ ዓለም በቃ ይሄንን ነው ደልም ይችላል። ተረፈ ሰላማችሁ ይብዛልኝ። በፍደትም ባገር ውስጥ የሚያላችሁ እንደምወዳችሁ እንደማከብራችሁ አትርሱ። ተባካችሁ ድምጽ ሁኑ። ባይ ባይ።